سلام بازاری زگیش تاکین سل ارتفشال تلگینس نا IoT گبر نامر یمن نیو اسابینو رونال ابرونی کوی گبر نا به آسرارو کفتن یا کتتل نا کتتری میاسفلگی سرایدت نو تنشم سرابتون بگرون نالای کفتن یا تقریت اسفلگاتال ایم በጠንካራ ካራ የዘርፉ ባለሙያዎች ካልተመረና በንቁ ገበሬዎች ካልተደገፈ የተፈለገውን ምርት ማግኘት ቅዠት ይሆናል ማለት ነው። ግብርና ላይ ከፍተኛ ትኩረት የሚደረግበት ብዙ ነገር አለ። ከነዚህ መካከል ተባዮች፣ አረም፣ የማዳበሪያ ሁኔታና ተያያዥ ነገሮችን ያጠቃልላል። በዚህም ትልቅ ምርት ለማግኘት ከፍተኛ ስራና ክትትል ማስፈልጉ አይቀሬ ነው። ምክንያቱም በተለፋው የስራ ሂደት ተገቢው ምርት ማግኘት ስለሚያስፈልግ ነው። ለዚህም ነው አርቲፊሻል ኢንተለጀንስ መር ግብርና የሚያስፈልገው። በ2050 የዓለም ህዝብ ወደ 7 ቢሊዮን አካባቢ ከፍላል። ስለዚህ የምግብ ምርትም በዚያው ሂደት መጨመር አለበት ማለት ነው። ይህም በቅልጥፍናና በአጭር ጊዜ ያለምንም ምርት መባከን ማለት ነው። በዚህም የሮቦቶች ወይንም የአርቲፊሻል ኢንተለጀንስ ስራ ከነገሮች በየነ መረብ IoT ጋር መስራት ይኖርበታል። የምግብ ፍጆታ በ2050 አሁን ካለው በ70% ማድረግ ይኖርበታል። እርግጠኝነት ለመናገር ይህንን ለማሳካት የግዴታ ሰው ሰራሽ ሮቦቶች ወይንም ስማርት የግብርና እቃዎች ያስፈልጋሉ ማለት ነው። እስኪ አርቲፊሻል ኢንተለጀንስ ይህንን የግብርና ሰፊ ችግር እንዴት ሊቀርፍ እንደሚችል አብረን እንመልከት። አርቲፊሻል ኢንተለጀንስ በመጠቀም የግብርና ቦታዎች ምን እንደሚመስል መከታተል ያስችላል። በዚህም በሰርቪላንስ ድሮኖች በመታገዝ መረጃ ከርቀት ማግኘት ያስችለናል። ቀጥሎም በኮምፒውተር ቪዥን በመጠቀም አውቶማቲክ የሆነ ማሳ ደህንነት ዳሰሳ ይደረጋል። ችግር ካጋጠመም አስፈላጊውን እርምት መውሰድ ይቻላል። የአረም ርጭት በድሮን የውሃ ማጠጣት ሂደት እንዲሁም በተለያዩ የግብርና ስራዎች በቅልጥፍና ማካሄድ ይቻላል። እንደሚታወቀው አረም የግብርና ዋና ችግር ነው። ምርትን ይቀንሳል ወይንም ያጠፋል። ይህንን በተጨማሪ የተዘዋዋሪ ጉዳቶች አሉ። ይህንንም አርቲፊሻል ኢንተለጀንስ በመጠቀም በቀላሉ ማጥፋት ይቻላል። ስለዚህ በሰርቪላንስ ድሮን አማካኝነት እንዲህ አይነት ችግሮችን መቆጣጠር ይቻላል ማለት ነው። በሌላ መልኩ የኮምፒውተር ቪዥንን በመጠቀም የቀድሞ መከላከል ስራ መስራት ይቻላል። በዚህም ገበሬዎች ካሉበት ሆነው መልእክት ይቀበላሉ። ወዲያው ካሉበት ሆነው እርምት ማሳው ላይ ይወስዳሉ ማለት ነው። ያለውን የምርት ሂደት ምን ላይ እንዳለም በቀላሉ መቆጣጠር ያስችላል። ምርት ሲደርስ መሰብሰብ እንዳለበትም ቀድሞ ያሳውቃል። ይህም በዋናነት IoT ወይንም ኢንተርኔት ኦፍ ቲንግ ወይንም የነገሮች በየነ መረብ ከአርቲፊሻል ኢንተለጀንስ ተጣምሮ የሚሰሩት ዋና ዋና ስራ ነው። አርቲፊሻል ኢንተለጀንስ ከሰብል ባሻገር የከብት ግብርናንም መቆጣጠር ያስችላል። የእያንዳንዱ የከብት እንቅስቃሴ በመመልከት የከብቶች ጤንነት፣ የምግብ ወይንም የመኖ አቅርቦት፣ የወተትና ሌሎች ምርቶችን ማከናወንና ሌሎችንም ስራዎች ለመስራት የቀረበ የዘመኑ ስጦታ ነው። ሰው በትክክል ህይወቱን እንዲመራ ምግብ ዋነኛው ነገር ከመሆኑ አንጻር ይህንን ለማሳካት ግብርና ትልቅ ሚና ይጫወታል። ስለዚህ ዘመናዊ ግብርናን መከተል ደግሞ በቀላሉ የምንፈልገውን ምርት እንድናሳካ ያደርጋል ማለት ነው። ስለዚህም ደግሞ አርቲፊሻል ኢንተለጀንስ በግብርናው ዙሪያ የማይተካ ሚና ይጫወታል። የአፈር ጤንነትን ለመመርመርም በሰፊው ሊያገለግል ይችላል። በራሱ ሲስተም የአፈሩ ባህሪ ምን እንደሚመስልና ምን አይነት ሰብል መዘራት እንዳለበት ሊናገር ይችላል ማለት ነው። ሌላው የአርቲፊሻል ኢንተለጀንስ ስራ ነገሮችን ቀድሞ የመተንበይና ተገቢውን ስራ እንድንሰራ ማስቻል። የአሁኑ የግብርና አሰራር በአብዛኛው ግምታዊ የስራ ሂደት ይከተላል። በዚህም የምርት መቀነስ ሊያጋጥም ይችላል። ይህ በሚሆንበት ጊዜ ለሁሉም ማሳ ተገቢው እንክብካቤ ላይደርስ ይችላል፣ ወይንም የውሃና ተያያዥ ነገሮች መጠን ያጋጥማል ማለት ነው። ነገር ግን አርቲፊሻል ኢንተለጀንስ ላይ መሰረት ያደረገ የአግሪካልቸር ሲስተሞችን መጠቀም ከፍተኛ ጥቅም ይኖረዋል። በዚህም የትኛው አካባቢ ጉዳት አለበት፣ የትኛው ሰብል ጥሩ እንክብካቤ አለው የሚለውን በቀላሉ ይነግረናል። ይህም ብቻ ሳይሆን ቅድመ ስራዎች ምን መምሰል እንዳለበት ሀሳብ ያስቀምጣል። ዲጂታን በመጠቀም ማንኛውም ገበሬ ምን ማድረግ እንዳለበት በቀላሉ እንዲወስን ያደርጋል። በዚህም ከአሁን በፊት ምን አይነት መፍትሄ እንደነበረ አርቲፊሻል ኢንተለጀንስ ሲስተም በመጠቀም ቀድሞ ይጠቁማል ማለት ነው። ትርፋማነት፣ ልክነት እና ምርታማነት ይጨምራል ማለት ነው። ይህም መረጃዎች ከሴንሰርስ ጂፒኤስ ትራክድ ከሆኑ ትራክተሮች ወይም ተያያዥ መሳሪያዎች ሊገኝ ይችላል ማለት ነው። በራስ ስር ሮቦቶች የአርቲፊሻል ኢንተለጀንስ ሌላው ገጽታ ነው። በዚህም ራሳቸው ምርትን ይሰበስባሉ፣ ይወቃሉ፣ በመጨረሻም ወደ ተፈለገው ቦታ ያስገባሉ ማለት ነው። ስለዚህ ገበሬዎች ዋና ዋና የምርት ሂደቶች ላይ ብቻ እንዲያተኩሩ ያደርጋል ማለት ነው። ምርታማነትም እንደዚሁ በብዙ እጥፍ እንዲጨምር ያደርጋል። የሰብል መሰብሰብና መውቃት ትልቁ የግብርና ስራ ነው። ይህንንም እነዚህ ስማርት የሆኑ ትራክተሮች በስነ ስርዓት ስራዎችን ይከውናሉ፣ በተወሰነ ሰዓትም ብዙ ምርት ያሳልጣሉ። እነዚሁ በራስ ስር የሚሰሩ የግብርና ትራክተሮችና ማሽኖች መሬትን ከማረስ እስከ ሰብል መሰብሰብ ድረስ ይሰራሉ። ይህም አርቲፊሻል ኢንተለጀንስ ስላላቸው የሰው ጣልቃ ገብነት እምብዛም ይሆናል ማለት ነው። ስለዚህ አርቲፊሻል ኢንተለጀንስ በግብርናው ላይ የማይተካ ሚና ይጫወታል። በሀገራችን በኢትዮጵያም ይህንን የመሰለ የስራ ሂደት ልንከተል እንችላለን ማለት ነው። ስለተከታተላችሁን እናመሰግናለን። መልካም ጊዜ እንለዎት።